سلام وداجوش انديت ناچو هلا چون بيجالا چوبات سلاماچو بزت تيبل زارين بلي لازك جت باديس فيديو تامل لسان متنال اندت هلا مدو فيديون لايك چانالا چن سبسكرايب وما درق انجمر بزاريو تمرتاچن وندلج ادميل كون ايو ددشن دينور ويم ايافك قرش انديك ويم تادرگي باچو منگدوش ان ملكتالن بزي فتشينا مليت بات عم ببزابت زمن ادمي لكي مي بالو كيزي بات عم رجمن دون ايغا باشال زاري لاي فرد بيتو چن بن ملكت لاشم غلنا مي كامتو تالا لاغو چن وي مازاون تو چن بنت ايك هلوم باندنا تي ميس مامو بات عند نگر من دنو بتين فتشينو نگر گن اهوني اللو نتا من ميم سلمن وندلج ادمي لكم سيافق رش اندي نور ولتا چو مركوزا چو نيزا چو بيجاما چو لبسا چو بالا گمد منت رو چا چون عدرگا چو سماين ميولو بولو مي مساس لوراجة جم زافوش سر كوش ابلا چو سلنان تا زمن ده گنت سلاحون زمن كفات ايان الساچو ياو گاچو اسكا مورات اندي عدر ساچو يمتمني كهونا يهي تمرت باتككل لانچينو سلازي وندلج ادمي لكون يو ددش اندي نور يمتفلقينا يمتمني كهونا مادرا كارلو بش نگارو چي مجمريو عاكالي نگارو چون مادناقنو ስላድናቆት ከዚህ በፊት ዳግመን ዳግመን እንደተነጋገርን አስተውሳለሁ አሁንም ዳግም የምነግርሽ ነገር ወንዶች በግልጽ አይነግሩሽም እንጂ መደነቅ በጣም ከሚፈልጓቸው ነገሮች ውስጥ አንዱ ነው እዚህ ጋር ግን አድናቆትሽን ስሰጪ የተወሰነ ጥንቃቄ ያስፈልጋል ምንም ያድርግምን አድናቆትሽ ከመጠን በላይ መሆን የለበትም ወይም እለተለት የማይቋረጥ ዝም ብሎ የሚሽጎደጎድ አይነት ነገር መሆን የለበትም አንዳንድ አጋጣሚዎችን አንዳንድ ሁኔታዎችን እያስተካከክሽ ብቻ ብታደርጊ የተሻለ ኢፌክቲቭ ይሆናል ምክንያቱም አድናቆትሽ በጣም እየበዛ ሲሄድ ኖርማል ወደ መሆን ሊያጋድል ይችላል አድናቆት ስትሰጪ ምናልባት ከሱ በፊት በጣም በብዙ ነገር ከሱ የተሻሉ ሰዎች ወይም ወንዶች ልታውቂ ትችያለሽ ነገር ግን አሁን እነዛ ሰዎች አብሮሽ የሉም አብሮሽ ያለው እሱስ ከሆነ ድረስ ስለራሱ ጥሩ ስሜት እንዲሰማው አድናቆት ልትሰጪው ይገባል ግዴታ አንቺ ከመታቂያቸው ሰዎች ወይም ወንዶች እስኪሻልና እስኪበልጣቸው መጠበቅ በፍጹም ተገቢ አይደለም። እንዳንዳንድ ጊዜ ከአካላዊ ሁኔታዎቹ በዘለለ በጓዳቹ በመኝታቹ ስላሉ ነገሮች ጭምር አድናቆትሽን ልትሰጪውና እዛም አከባቢ የዋዛ የሚባል አይነት ሰው እንዳልሆነ አንዳንዴ በቃላት አንዳንዴ ደግሞ በአንዳንድ ድርጊቶችሽ በታሳዩ እድሜ ዘመኑን ሲያፈቅርሽ እድሜ ዘመኑን ሲወድሽ እንዲኖር ከመያደርጉ ምክንያቶች አንዱ ይሆንልሻል። ሁለተኛው የበኩልሽን አስተዋጽኦ አድርጊ የፍቅር ግንኙነት ውስጥ ለታደርግ የምትችው አስተዋጽኦ በጣም በብዙ መልኩ ሊገለጽ ይችላል ነገር ግን በጣም በሚያሳዝን መልኩ እጅግ በጣም ብዙ ሴቶች እኔ የቤት እመቤት ነኝ ምንም አይነት አስተዋጽኦ ላደርግ አልችልም ሲሉ ይደመጣሉ ይሄ በጣም የተሳሳተ አረዳድና በጣም የተሳሳተ አመለካከት ነው ምክንያቱም የቤት ውስጥ ኃላፊነትን መወጣትና ለጆችን ማሳደግ ምናልባት በዚህ ዓለም ላይ ከባድ ከሚባሉ የሥራ ዘርፎች ውስጥ አንዱ ነው ስለዚህ ይሄንን ኃላፊነት በአግባቡ መወጣት ምናልባትም አስተዋጽኦ ልታደርጊ ከምትችባቸው መንገዶች ከሁሉም የበለጠው ነው ከዚህ በተጨማሪ ሌሎች የግልም የመንግስትም የቅጥርም የራስሽም ሥራ ይሁን የትኞቹም አይነት ሁኔታዎች ውስጥ ገብተሽ ገንዘብ ማምጣት መቻል ሌላው አስተዋጽኦ ልታደርጊ ከምትችባቸው መንገዶች ውስጥ የሚጠቀስ ነው ስለዚህ ዋናው ቁም ነገር ያለው የፍቅር ህይወታችሁን የሚያቀሉ የትኞቹም አይነት ሁኔታዎች ውስጥ ገብተሽ ጥሩና የተሻለ ህይወት ለመፍጠር የምትተጊ በጣም ጠንካራ በጣም ታታሪ ሴት ከሆንሽ እድሜ ዘመኑን ካንቺ ጋር መኖር የማይመኝ ወንድ የለም ሶስተኛው በራስሽ ተማመኚ ኤውልሽ በህይወትሽ ራስሽን የምትጠይበትና ራስሽን የምትጨቁኝበት ምንም ምክንያት ሊኖር አይገባም ሁሉ ጊዜም ስለራስሽ ጥሩ ስሜት እንዲሰማሽ የሚያደርግ ገጽታና አቋም ይኖርሽ ይሄን ማድረግ ስትቺ እሱም በተመሳሳይ መልኩ እንዲመለከትሽ ማድረግ ተቻለሽ ከዚህ በተጨማሪ ስለራስሽ ብቻ ሳይሆን ስለራሱም በጓረዳድ እንዲኖረውና ራሱን እንዲጠብቅ አስተውሽው ሶ አንዳችሁ ለሌላችሁ ጥሩ ገጽታ ተላብሳችሁ ከመተየት በዘለለ በጋራ ጤናችሁን የምትጠብቁበት በጋራ የምትደጋገፉበት በጋራ የምታድጉበት በጋራ እንቅስቃሴ የምታደርጉበትና በጋራ ተመሳሳይ ነገሮችን የምታደርጉበት የጋራ ጊዜ ይኖራችሁ ይሄን ማድረጋችሁ ይበልጥ ደስተኛ ይበልጥ አንዳችሁ በሌላችሁ የምትሳቡ
يبلت يم التفكرو يبلت يم التوادرو يبلت يم ما تسلجاتشو تندوج اند تونو ياس جلاتشوال عارتنيو واغاشن كفادرگي بالشو ين فكرنياش ترو يمي بالين توندن ديهون متأبكش منم نور يهلو قدم አንቺ አስተዋጽኦ ማድረግ እንዳለብሽና በምን መንገድ አስተዋጽኦ ልታደርጊ እንደምትች ተነጋግረናል። አሁን ደግሞ ለምታለሚያቸውና ላቀርሻቸው ነገሮች መሳካት እሱም አስተዋጽኦ ማድረግ እንዳለበት እንዲያውቅ ልታደርጊ ይገባል። እውነተኛ ፍቅርና እውነተኛ አድናቆት እንድትሰጪው ያ የሚገባው ሰው መሆኑን ማረጋገጥ አለበት። እዚህ ጋር ግን አንድ ነገር ላስጠንቅቅሽ እንደምፈልገው ካልሆንክ ትች ይሄዳል ወደሚል አይነት የጭንቅላት ጨዋታ ወይም ዘንባሌ ما قاعد ليلبشم كزيلك يتشعل وند مرت أفكاري مرت بالمهون ودمي تشيل بطنيتا كف انديل دقاف عدركيلت سو بهوتو لمي ساكاتشو دلوش لمي متاتشو قبوش هلو يانشي بسو لأي امنت ما سادر تلك ترقو من دالو سير ردا هيوتن كانشوش ما سب آداغاش انديهون بتادر كيالش ليلانيو عمستانيو بزو آت جاكاجاكيو የሆነ ነገር እንዲያደርግ መጠየቅ በፍጹም ጭቅጭቅ አይደለም። እንዴ አይነት ጥያቄ ማቅረብሽን አቁሚልልሽ አልፈልግም። ነገር ግን የትኛውም አይነት ረሰ ጉዳይ ላይ ረዘም ላለ ጊዜ የሙጥኝ ማለትና የሆነ እንዳም ለዘናብ ከጧት እስከ ማታ እኝ ማለት አስፈላጊ ተገቢም አይደለም። አንድ ነገር አንዴ ወይ ሁለት ነገርሽ የምትታልፊ አይነት ሴት ከሆንሽ ወንድ ልጅ እድሜ ዘመኑን በሙሉ ወዶና ፈቅዶ ይገዛልሻል ይወድሻል። ስድስተኛው አታሸማቂው የሚሉ ሐሳብ ነው። ይኸውልሽ በፍቅር ግንኙነት ውስጥ የፍቅር አጋርሽ የማትፈልጋቸው ነገሮች ሊያደርግ እንደሚችል አትጠራጠሪ። በጣም በእርግጠኝነት እንደዚህ ያሉ ነገሮችን ከአንድ ጊዜ በላይ ደጋግሞ ሊያደርግ ይችላል። በዚህ ጊዜ ራስሽን አንድ ጥያቄ ብቻ ጠይቂ። ይሄ ጥፋቱ ትቼው እንዲሄድ ያደርገኛል ወይስ አያደርገኝም የሚለውን ጥያቄ ራስሽን ጠይቂ። ለጥያቄሽ መልሱ አዎ ከሆነ አድርጊው። ነገር ግን አይ በፍጹም የሚል አይነት መልስ ከሰጠሽ ለራስሽ በስተቱ ልክ እንዲታረም አመላክቺው። ከዚህ በዘለለ ግን በምንም መልኩ ስተቱን ተንተርሰሽ ለታሸማቂውና ለታሳንሽው አትሞክሪ። በመጀመሪያ ደረጃ ይቅርታ የምታደርጊላችሁንና ይቅርታ ልታደርጊ የማትቻቸውን ጉዳዮች በትክክል እንዲያውቃችሁ ልታደርጊ ይገባል። ሶ ይቅርታ ባደረግሽባችሁ ጉዳዮች ላይ ሰራችሁ ስተቶች ከሱ እንደማይጠበቁና ከዚህ በላይ ከፍ አርገሽ የምትገምጪው አይነት ሰው እንደነበር አስረጂው። ነገር ግን ሁልጊዜ እንደጥፋተኛ፣ ሁልጊዜ እንደወንጀለኛ፣ ሁልጊዜ እንደማይረባ የምትነግሪውና የምትወክሺው ከሆነ ጥፋተኛው እሱ ሆኖ እንኳን የዞትር ጸሎቱ ፈጣሪ በኪነ ጥበቡ ካንቺ እንዲለየው ብቻ ይሆናል። ስለዚህ ጥፋት ሲያጠፋ በጥፋቱ ልክ እንዲታረም መንገዶችን አሳዩ አመላክቺው። ከዛ በኋላ ግን በዛ ጥፋት ደግመሽ አትውቀሺው። ሰባተኛው የራስሽ ህይወት ይኑርሽ። ኤውልሽ በፍቅር እድሜ ልክ ጸንቶ ለመቆየትና ወንድ ሁሉ ጊዜም እንዳይጠግብሽ ከመታደርጊባቸው መንገዶች አንዱ የራስሽን ህይወት ጠብቀሽ መቆየት መቻልሽ ነው። ሙሉ ህይወትሽና ያንቺ ዓለም ሁሉ እሱ እንደሆነ የሚሰማው ከሆነና ከዛ ውጪ ሌላ ህይወት እንደሌለሽ የሚያስብ ከሆነ አንቺን የሚናፍቅበትና አንቺን የሚራብበት ምንም ምክንያት አይኖረው። ለዚህ ራስሽን ሆነሽ እንደምትቀጥይና የራስሽ ዓለም የራስሽ ህይወት እንዳለሽ ስታመላክቺው እሱም በተመሳሳይ መልኩ ተመሳሳይ ለማዶችን እንዲያዳብር ስትረጂው ከማንምና ከምንም በላይ በህይወቱ በጣም አስፈላጊው ሴት አንቺ እንደሆንሽ ይገባዋል። ሌላኛው ከጎኑ ሁኚ የሚሉ ሐሳብ ነው። እዚህ ጋር በምንም ሁኔታ አብረሽ ሁኚ ማለት ወንጀል ሲሰራ ሲያጠፋ ሲሰርቅ ጭምር አብረሽውኝ ማለት እንዳልሆነ ይገባሻል። ነገር ግን የፍቅር አጋርሽ በተለያዩ አጋጣሚዎች በህይወቱ ሰው የሚራብበት ሰው የሚፈልግበት ከምንም በላይ ሰው የሚጠማበት ደረጃ ላይ ወይም ጊዜ ላይ ሊደርስ ይችላል። በዚህ ጊዜ ከጎኑ ያገኛት ሴት አንቺ ከሆንሽ በቀጣይ ከዛ በኋላ ባሉት ጊዜያት ምንም ሊሆንልሽና ራሱን አስገዝቶ ሊኖር ይቆርጣል። ሶ የፍቅር ህይወት እድሜ ልክ ጸንቶ እንዲዘልቅ ቁልፍ ያለው የአብሮነት ህይወታችሁን እንደ ቡድን መምራት ላይ ነው። የመጨረሻው ፈረንጆች ተላስ በእና ደሊስት የሚሉት አይነት ነጥብ የትኛው መሰለሽ አማላይነትሽ አይቋረጥ የሚሉ ሐሳብ ነው። በጣም ምክንያቱን እንዲህ ነው ብሎ መናገር በሚቸገር ሁኔታ
በጣም ብዙ ሴቶች ካገቡ በኋላ ፋሽን በሚመስል መልኩ ቱታ ለብሰው የሆነ ካፖርት የሚመስል አይነት ሹራብ ለብሰው ወፋፍራም ነጠላ ጫማ አድርገው ጸጉራቸው እንደነገሩ አስይዘው ቤት ውስጥ ወዲ ወዲያ ሲሉ እንመለከታለን። ይሄ በፍጹም ተገቢ ነው ብዬ አላምንም በግሌ። ሲወልዱ ደግሞ ከዚህ በከፋ መልኩ ራሳቸውን ሲጥሉ ወይም ችላ ሲሉ እንመለከታለን። ቤት ውስጥ ስትሆኚ በካፖርትና በቱታ ተጀቡነሽ ሮንድ ጠባቂ መስለሽ የምትቀርቢበት ምንም ሪዝን የለም። በተቻለሽ መጠን የቤት ውስጥ ስራን ሊያሰራሽ በሚችል መልኩ ግን ማራኪ ወይም ሳቢ የሚባል አይነት አለባበስ ይኑርሽ። ሶ ቤት ውስጥ ወዲና ወዲያ ጉድ ጉድ ስቲ ሶፋ ላይም ተቀምጦ ሊሆን ይችላል፣ ሌላም ነገር እያደረገ ሊሆን ይችላል። በተወሰነ መልኩ አይኑ አንቺ ላይ ሊሆን ይገባል። ወንድ ልጅ በሚያዩ ነገር በቀላሉ የሚሸነፍ አይነት ፍጥረት ስለሆነ ምናልባት ውጭ ውጭ የማለዘንባል ሊያዳብር ወይም ሊያመጣ ይችላል። ስለዚህ በተቻለሽ መጠን ቤት ውስጥም ሆነሽ አማላይነትሽ፣ ሳቢነትሽ፣ ማራኪነትሽ አካላዊ ነገሮችሽ ላይ የምታደርጊው ጥንቃቄ ሊጓደል አይገባም። ስለዚህ እነዚህ ነጥቦች በአግባቡ መተግበር ከቻልሽ ወንድ ልጅ እድሜ ልኩን ሲወድሽ፣ እድሜ ልኩን ሲያፈቅርሽ እንዲኖር ማድረግ ሙዝ የመላጥ ያህል ቀላል ይሆንልሻል።